ግን እኛ አሁንም የተሻለ አቅም ነው ያለን የተሻለ ነገር ነው ያለን በዚች ሁለት ጌሞች ግን ያሳየናቸው ነገሮች ትንሽ ጥሩ አይደሉም ግን አሁንም ጥሩ አቋም ላይ ነን ያለነው ጥሩ ነገር ስላረግን ነው እዚህም ደረጃ ላይ ደረስነው ስለዚህ ቀጣዩን እንግዲህ ባሉን ሰዓት ወቅት ጥሩ ነገር ሰርተን መጣለን ብዬ አስባለሁ አመሰግናለሁ ኦኬ ቀደም ሲል አሰል